ኢትዮጵያ ውስጥ በሚያጣሉን ሳይሆን በማያጣሉን ጉዳዮች سنባላ ስለምንውል ተከታታይነትን ኮንቲኒቲን ለማረጋገጥ ኩነቶችን በቦታና በጊዜ ሰድሮ ማስቀመጥ ማሸጋገር በእጅጉ ተቃሚ ነው። ሁላችን የሚሰበስበን የሚደምረን በኢትዮጵያ ውስጥ አንድ አንኳር ታሪክ አለ፣ አድዋ ነው። ሁሉም ራሱን ፈልጎ የሚያገኝበት፣ ሁሉም በዚያ ውስጥ ማንነቱንና ኢትዮጵያዊ ወንድሙን አግልቶ የሚያይበት ታሪክ ነው። የመደመር ትውልድ ትውልድን በአምስት ከፍሎ ይበይናል። የመጀመሪያውን ወጋጥ ባቂ ይለዋል። ለውጥ የሚወደውን፣ ሀገሩን የሚወደውን፣ ሃይማኖቱን የሚወደውን። ሁለተኛውን ህልመኛው ይለዋል። በመናቡ ብዙ የሚያልም ለህልሙም ህይወቱን የሚሰጥ የሚተጋ ህልሙን ለመፍታት ወንድሙን መውደድና ከወንድሙ ጋር መደመር እንደሚያስፈልገው ግን ያላወቀ የህልመኛው ፈጣሪዎችን የበላ ትውልድ ነው። ሶስተኛው ውል አልባው ትውልድ ነው። ውል የለውም። ከነዚህ ሁለት ትውልዶች የተለየ ባህሪ ያለው አራተኛው ባይተዋር ትውልድ ነው። አምስተኛው የመደመር ትውልድ ነው። የመደመር ትውልድ መርሆች አሉት። መርሆቹ ማስተካከል፣ ማስፋትና ማበርከት በሚል ሶስት ፍሬ ነገሮች ታስረው ይታዩ ይችላሉ። ማስተካከል የሚለው በትናንትና ጉዟችን ግለሰብ፣ ቤተሰብ፣ ብሔረሰብ፣ ሀገር፣ አህጉር ስህተት እየፈጠረ ስለመጣ ያንን ስህተት ማስተካከል የመደመር ትውልድ ኃላፊነት እንደሆነ ያነሳል። ሁለተኛው ማስፋት ነው። ድሎችን ማስፋት አሉ። ድሎች ኢትዮጵያ ውስጥ አስደናቂ ድሎች አሉ። የሚጠብቅ የሚያሰፋ መሆን አለበት። ሶስተኛው ማበርከት ነው። አሻራን በወርቅ የሚጽፍ ነው። በአቧራ የማይናወጥ ብቻ ሳይሆን አሻራ የሚያስቀምጥ ነው። ለማን? ለሚቀጥለው ትውልድ። የመደመር ትውልድ ሆይ በርካታ ችግሮች፣ በርካታ ተራራዎች ከፊት ያሉ ቢሆኑም እነሱን ሲያስፈልግ ቦርቡረህ፣ ሲያስፈልግ ተሻግረህ ብልጽግናንና እድገትን ለኢትዮጵያ ማረጋገጥ እንጂ በፈተና መቆም አይቻልም። አንደኛው ውርስ ፈተና ነው። ጋሽ እንትናና እንትና ተጣልተው ነበረ ተሰዳድበዋልና አሁን ሂሳብና ወራርድ የሚባል የውርስ በሽታ ያለበት ሀገር ነው። ከዚያ ጸብ ትምህርት የሚቀስም ሳይሆን በዚያ ጸብ ውስጥ ራሱን አስገብቶ የሚጣላ የውርስ ጸብ፣ የውርስ ፈተናዎች። ሁለተኛው ማህበራዊና ፖለቲካዊ አክራይነት። ማህበራዊ አክራይነት አለ፣ ፖለቲካውም በአክራይነት የተሞላ ነው። ይህንን ፈተና በውይይት በንግግር አርቆ በማየት ሰርቶ በማሳየት መፍታት መሻገር የሚያስችለው የመደመር ትውልድ ኃላፊነቱ ድርብ እንደሆነ ሲገነዘብ፣ የመደመር ትውልድ አንድ አስምሮ ሊይዘው የሚገባ ጉዳይ ኢትዮጵያ ከነድካማቸውም ቢሆን በጥበብ የተሞሉ አባትና እናቶቻችን ያቆዩልን ሀገር ስለሆነች በጥበብ የቆየን ሀገር በደርሶ ሀጅ ስሜት ለማፍረስ መሞከር ተገቢ አይሆንም። ሀገራችንን ማጽናት ማስቀጠል ከሁላችን የሚጠበቅ ነገር እንደሆነ አደራ ማለት ፈልጋለሁ።